يتبابس يمتاو نغودانا يميوتو حصاناتن قطر لمقنس نام چگرون بزلاقينت لمفتات منغستاو ينام منغستاو يالهونو تقوامات قنجتاو ياسراراچون لياطناكرو يگبال لال የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ ቢሮው በወላይታ ሶዶ ማረሚያ ተቋምና መንግስታዊና መንግስታዊ ባልሆኑ የህጻናት ማቆያ ተቋማት ውስጥ የሚገኙ ህጻናትን ተዘዋውሮ የተመለከተ ሲሆን ለህጻናቱም የንጽህና መጠበቂያ ቁሳቁስ ድጋፍ አድርጓል። በቢሮው የተደረገው ድጋፍ ለተቋማት ትልቅ አቅም እንደሚሆን የገለጹት የወላይታ ዞን ሴቶችና ህጻናት ጉዳይ ቢሮ መምሪያ ስለ ድጋፉ አመስግኗል። አማኑኤል ጃጊሶ ላሰናደው ዘገባ ተመስገን ተስፋዬ። የደቡብ ኢትዮጵያ ክልል ሴቶችና ህጻናት ጉዳይ ቢሮ በወላይታ ሶዶ ከተማ በሚገኙ መንግስታዊና መንግስታዊ ባልሆኑ ተቋማት ውስጥ ያሉ የህጻናት ማቆያና በወላይታ ሶዶ ማረሚያ ተቋም ውስጥ የሚገኙ ሴቶችና ህጻናት ያሉበትን ሁኔታ ተዘዋውሮ ተመልክቷል። በዚህ ወቅት የቢሮ ኃላፊ ወይዘሮ ካሰች ኤልያስ ወደ ጎዳና የሚወጡ ህጻናት ቁጥር ከጊዜ ወደ ጊዜ እየጨመረ መምጣቱን ገልጸው ይህንን ችግር ከስሩ ለማጥፋት ከመንግስት ባሻገር መንግስታዊ ካልሆኑ ተቋማት ጋር ያለውን ቅንጅታዊ አሰራር በማጠናከር ከር የልጆችን ተጋላጭነት መቀነስ ያስፈልጋል ነው ያሉት። ጉዳና ላይ የሚወጡ ህጻናት ቁጥር በጣም እየጨመረ ነው የመጣው። ስለዚህ ይሄንን ችግር ከስሩ ለመቅረፍ ከመንግስት በዘለል ከሚደግፉት በጎ አድራጎት ድርጅቶች ጋር መቀናጀት ያስፈልጋል። ለመቀናጀት ደግሞ መሰረታዊ ችግሩ ምንድነው የሚለውን ደግሞ ለማወቅ ለመለየት የሚደግፉትንም አካላትን አንድ ላይ አቀናጅተን መሄድ ስላለብን ዛሬ ወርደን ሁሉም ጋር መልከታ አድርገን ባሉ ችግሮች እኛም መውሰድ ያለብን እነሱም ቢሆኑ ማስተካከል ባለባቸው ጉዳዮች ላይ በግባንበት ሁሉም ቦታ እየተግባባን ነው። በማረሚያ ተቋማት ውስጥ ከሴቶችና ህጻናት አያያዝ ጋር ተያይዞ በርካታ ጉድለቶች መኖራቸውን የተናገሩት ወይዘሮ ካሰች ችግሩን በዘላቂነት ለመፍታት እንደ ክልል ጉዳዩ ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑን ገልጸዋል። ከጤና አንጻር ባንድ ክፍል ውስጥ 5 አልጋ ነው ያየነው። በዛች 5 አልጋ ውስጥ እስከ 40 ሰው ነው ማታ አንጥፎ የሚተኛው የሚለው መረጃ ነው የተሰጠን። ይሄ ደግሞ ከሰባዊ መብት አንጻር ስናስብ ያው ያለው ጋፕ ይታወቃልና ይሄንን ለመድፈን እኛም ያው ጉዳዩ የሚመለከታቸው አካል ዘላቂ መፍትሄ የመፈለጉን ፓርት እንደ መንግስት እንደ ክልል እየተሰራ ነው። ዛሬ ያው የንጽህና መጠበቂያና ሳሙና ነው ድጋፍ ያደረግነው። በቀጣይ ደግሞ በሌላ መልኩ አቅማችን አድራይሰን ካለው ፓርትነሮች ጋር ተደጋግፈን ለመደግ እንደግፋቸዋለን። የክልሉ ሴቶችና ህጻናት ጉዳይ ቢሮ ለማረሚያ ተቋምና በመንግስት ህጻናት ማቆያ ተቋም ውስጥ ለሚገኙ ህጻናት የተደረገው ድጋፍ ትልቅ አቅም እንደሚሆን የተናገሩት የወላይታ ዞን ሴቶችና ህጻናት ጉዳይ መምሪያ ኃላፊ ወይዘሮ ጤና የትራንጎ ለተደረገው ድጋፍ አመስግነዋል። ማረሚያ እየሰራ ያለው ግማሽ ፓርቱን የሚሸፍን ነገር ነው ይዘው የመጡት ማለት ነው። ከዛም ባለፈ ደግሞ አሁን ማቆያ ላይ ላሉ በመንግስታዊ ተቋም ላይ ላሉ እንደዚሁ ድጋፍ እየተደረገ ያለበት ስለሆነ ይሄ ደግሞ በተለይ ትልቅ ስራ እየተሰራ ያለው ማለት ነው። የኛ ከግማሽ ፓርት በላይ ስራዎችን ለኛ ሸፍነውልናል። በጉብኝቱ ወቅት በማረሚያና ህጻናት ማቆያ ውስጥ ላሉት ህጻናት የግል ንጽህና መጠበቂያ ቁሳቁስ ድጋፍ እየተደረገ ሲሆን በተደረገውም ድጋፍ ደስተኛ መሆናቸውን የተቋማት ኃላፊዎችና ድጋፍ የተደረገላቸው አካላት ተናግረዋል። ከዚህ በፊት ለኛ ክልል መንግስት ድጋፍ አልሰጠም። የሃይማኖት ተቋማት ናቸው ድጋፍ የሰጡት። አሁን ግን ክልል መንግስቱ ለኛ ሴቶቹ መጥተው እኛን ጎብኝተው ለኛ ድጋፍ ስለሰጡ በጣም እናመሰግናለን። በጣም ደስ ብሏል። የክልሉ ሴቶችና ህጻናት ቢሮ ቡድን መጥቶ እኛን በመጎብኘቱ እጅግ በጣም ደስ ብሎናል። የምንሰራው ከነሱ ጋር በጋራ ነው። የምንሰራው ስራ ላይ ያለነሱ ድጋፍ ምንም እናደርገው ነገር የለም። ልጆችን ስንቀበልም የሆነ ነገር ስንቸገርም እነሱ ጋር ነው የምንደውለው። ሴቶችና ህጻናት ጋር በጋራ የምንሰራው በልጆች እጣ ፈንታ ላይ በጋራ ስለምንወስን እነሱ ያው እስካሁን ድረስ በሚያደርጉት ድጋፍ ላይ አጠናክረው ቢቀጥሉ። በአጋር ድርጅቶች አማካኝነት የሚገነባው የህፃናት ማቆያ ህንፃ ግንባታ በመጠናቀቅ ላይ እንደሚገኝ የተናገሩት ወይዘሮ ጤና የትራንጎ የውስጥ ቁሳቁሶች ድጋፍ እንዲደረግላቸውም ጠይቀዋል። ክልሉ በራሱ በኩል መኝታ አልጋዎችን ድጋፍ ቢያደርግልን መልካም ነው ለማለት እፈልጋለሁ። ከጤና ጋር ደግሞ ያለው በተለይ ልዩ ትኩረት የሚሻለ ጤና ተቋማት ላይ
ለእናቶች ለሴቶች በተላቅ ማዳም ለደረሱ ሴቶች የሚሰጡ ትምህርቶች በስፋት የሚሰጡበት ሁኔታ በክልሉ በኩልም ቢመቻች የቤቱ ግንባታ ብቻውን ግብ አይሆንም ያሉት ወይዘሮ ካሰች አስፈላጊውን ድጋፍ አድርጎ ቁሳቁሶችን በማሟላት ወደ ተግባራዊ እንቅስቃሴ እንዲገባ ለማድረግ በትኩረት ይሰራል ብለዋል። የህንጻ ውሉ መገንባቱ ብቻ ነው። የህንጻው መገንባት ደግሞ ውጤታማ ሊሆን የሚችለው ወይም ግቡን ሊመታ የሚችለው ህጻናት ገብተው ማረፍ ሲችሉ ነው። ከዛ አንጻር የሚጎሉትን ጉዳዮች ከዞን መንግስት ከክልል እንደ ቢሮም እኛም ከኛ ጋር የሚሰሩ ብዙ ፓርትነሮች አሉ። ከነሱ ጋር ተቀናጅተን በአቅም የፈቀደውን ድጋፍ ለማድረግ የበኩላችን ኃላፊነት ለመወጣት ጥረት እናደርጋለን። ግብርን በወቅቱና በአግባቡ አለመክፈል የልማት ስራዎች ተሰርተው ለውጥ እንዳይመጣና የህብረተሰብ ተጠቃሚነት እንዳይረጋገጥ ያደርጋል ይላሉ አስተያየታቸውን ለውላይታ ቴሌቪዥን ያጋሩ የአረካ ከተማ ነዋሪዎች። የልማት ስራዎች ላይ የሚውልን ግብር በሚያጭበረብሩ ነጋዴዎች ላይ መንግስት ከሰሞኑ እየወሰደ ያለው እርምጃ ህግን ለማስከበርና ተገቢውን ገቢ ለመሰብሰብ የሚያግዝ በመሆኑ ተጠናክሮ እንዲቀጥልም ነው ነዋሪዎቹ የጠየቁት። ከነዋሪዎቹ ጋር ቆይታ ያደረገው ታረቀኝ ተስፋዬ ነው። አንደኛ ከኛ ስትትልቁ ምንድነው በላን ጠጣን ጠይቀን እናቀ ገብቷል። የሆነ ማፈር ይሁን ይሉንታ ይሁን ብቻ ደርዝ ምስተክ እዛ ትልቅ ስህተት ስላለ አንደኛ የኛ የራሳችን ስህተት አለ ፕላስ የበላነውን የጠጣነውን እንካ ብሎ ርስት መስጠት ካልቻሉ የሚመለከተው ክፍሎች አሉ፣ ገቢዎች አለ፣ ሌሎች ስነምግባሮች አሉ። በእያንዳንዱ ሴክተር ላይ የስነምግባር ባለሙያዎች አሉ። እዛ ላይ ሄዶ ሪፖርት አድርጎ በላን ጠጣን ግን ከበላን በኋላ የሚሰጠው ደረሰኝ አይሰጠንም ብሎ ከህግ ጋር መያያዝ ነበረ መሆን የነበረበት። ያንን እንደዛ አድርገን አናቅም። ደረሰኝ የሚሰጡ ሰዎች የሚሰጡ ተቋማት ወደ ግንባታ ማቴሪያሎችም ሲገዛ ሆቴል ስንጠቀም አንድም ደረሰኝ የሚቆርጥ በጣም ጥቂቶች ናቸው። እሱም ደግሞ ወቅታዊ ነው። የሆነ ታይም ላይ እዚህ ከተማ ላይ ደረሰኝ ቆረጥና ግብረ ኃይሉ ሲመጣ ከዛ ደረሰኝ እነሱ እንትን ስለሚሉ ኢቭን ደረሰኝ የሚጠይቅ ሰው አንዳንድ ጊዜ መስተንግዶ ለመስራት ፍቃደኛ የማይሆኑበት ሁኔታም ስላለ ደረሰኝ እንጠይቃለን በራሳችን ተሸማቀን። ከዛ ሁለት ሶስቴ ስንጠይቅ ለእኛ እንትን ሲሉ ደረሰኝ መጠየቅ የተሆኑበት ሁኔታ ስላለ የደረሰኝ ሌላ ቦታ አሁን ሶዶ አዋሳ ስንሄድ በሌላ ጉዳይ ስንሄድ እነሱ ሳይጠይቁ ነው ደረሰኝ የሚያመጡ። እዚህ ከተማ ላይ አንዴ ደረሰኝ ከጠየቅ ሁለተኛ መስተንግዶ ስትሄድ መስተንግዶ ላይ ላለማስተናገድ ራሱ የሚደረግም ጥረት አለ። ሁሉ በየሆቴሉ ገብቼ አልከፍልም ብዬ ሲታገል ማንም የታገለ የለም። መንግስት ሰራተኛም ቁጭ ብሎ ያሾፍ ነበረ። ምን ነው ይሄ ለከተማችን ውበት ለከተማችን ግንባታ መሰረት የሚጥል ገንዘብ ነው፣ ግለሰብ ኪስ ለምን ታደልባላችሁ ሲል ማንም ዝም ብሎ ያይ ነበረ። በዛ ምክንያት ክፍያ ላይ በጣም እንትን እያልኩ ነበረ። ማህበረሰብም ቢሆን አሁን ከልምድ ጋር ተያይዞ ለተጠቀማቸው እቃዎችም ሆኑ ምግብ ቤት ደግሞ ምግብ ተጠቅሞ ተጠቃሚው ይጠይቃል ወይ የሚለውን የምናይበት ጊዜ በአብዛኛው እንግዲህ ዝቅተኛ የሆነበት አግባብ አለ። ማህበረሰብም ቢሆን ከመጠየቅ ጋር የመጠየቅን ልምድ ከፍ ከማድረግ ጋር ተያይዞ ውስነቶች አሉ። እንደ ተቋሚም ቢሆን ደግሞ ተቋም ደግሞ ለተጠቀመው ነገር ተጠቃሚው ባት በሚጠይቅበትም ጊዜ እንደ ግዴታ አድርጎ ለዛ ደግሞ እንደ አዋጁ መሰረት ይሰጣል የሚለውን ነገር ሲናይ ውስነት አለ፣ የማይሰጡበት አግባብ አለ። ስንት ልማት መሰራት አለበት? ያ ገንዘብ ቢገባ ኖሮ ስንት ድልድይ ምስራ አለ? ስንት መንገዶች ምስሩ አሉ? ስንት ትምህርት ቤቶች ምስሩ አሉ? ቶታሊ ስንት አይነት ልማት የምስራል? ያ ገንዘብ ባለመግባቱ ግለሰቦች የራሳቸው ተጠቅመው ገብተዋል። ግለሰቦች የራሳቸው ተጠቅመው ለነ ለመንግስት ገቢ ባለማድረጋቸው የተነሳ መንግስት ተበድሏል። ስለዚህ አሁን እንደነ አሁን እንዳሁኑ ሳይንስ ከሆነ መንግስት አግባቡ ልክ ነው ነው የምለው። በተለይ አሁን ባለው እንቅስቃሴ መነሻ ይህን ከዞኑ እስከ ወረዳ ድረስ በወረዳው አደረጃጀት መሰረት የደረሰኝ ባህል ህዝቡ አሁን ከዚህ ተምሮ እያንዳንዱ ህዝብ የተጠቀመበትን የራሱን የራሴ ብር ነው የመንግስትን ለመንግስት ለራሱ የሚገባው ባለሀብቱም ለራሱ እንዲያደርግ ህዝቡ መጠየቅ አለበት። ግን የህዝቡ ባህል ችግር አለበት። ደረሰኝ የመጠየቅ ባህል እኛም ብንሆን
የተማርን የምንባልን ሰዎችም ደረሰኝ እየጠየቅን አይደለም። እኔ አሁን በመሬት ላይ ግብር ሳልከፍል መሬት አርሼ መብላት አልችልም። ነጋዴ ህብረተሰብ ከነገደ ባት ማለት ደግሞ ግለሰቡ የሚከፍለው እኮ አይደለም፣ ነጋዴ ክፍያ አይደለም። ባት በእኔ ላይ ነው፣ በተጠቃሚ ላይ ነው የተጣለው። 15% ሰብስብ የተባለው አሁን እሱ 15 ብሯንም ወይ ፐርሰንቷንም ወደ ኪሱ ይከታል። ህብረተሰቡ ዝም ብሎ ይከፍላል። እኔ ወንድሜ ሙሉ የሚከፍሉ ናቸው። እኔ እዚህ ሀገር ራሴ ሲሟገት ሰው ሁሉን አይቻለሁ። ሰሚ ስላጣሁት ነው፣ እስካሁን ማድረግ ስልጣን ስለሌለ ነው። ይሄ በጣም የሚደገፍ ሀሳብ ነው። ተጨባጭ የሆነ መረጃ ተጠናክሮ ሁሉም ጋር ወጥ በሆነ መንገድ፣ በሁሉም አካባቢ ወጥ በሆነ መንገድ ደረሰኝ ለማይከፍሉ ተቋማትም ሊኖሩ ይችላሉ። የማይቀበሉ ግለሰቦችም ከሆኑ ደግሞ ግለሰቦች አካባቢም የግንዛቤ ማስጨበጫ ጉዳዮችን ከፍ ማድረግ ደግሞ በዚህ ልክ ደግሞ የማይሰሩ ተቋማትም ካሉ እርምጃ እንግዲህ ተጠናክሮ ሊቀጥል ይገባል።